የሆነ ነገር ጓደኛዬን አጋጠመውና ለኔ ትንሽ ግራ ስለአጋባኝ ነው እንግዲህ 2008 ላይ ነው 15 አይደል በአበሻ 2015 ማለት ነው ከሴቴ ፍቅር ጥያቄ ቀርቦለት ነው ነዘረኛ ማለት በደስታ ነው አይደለም ግራ ገባው አመሆን የለበትም አይነት ነገር ማለት እንዴት ማለት ምን ሊወለድ የሚገባው ሰው አይደለም አንዱ እንደፈራለው ነው አይደለም ብዙ ጊዜ ደስ አይላት ማለት ላይ ከኔም ጣነት ነገር ነው ወንዱ አይ ያው አብዛኛውን ጊዜ በእኛ ባህል ሴት ልጅ ቀድማ ስትጠይቅ ወይ እንዳይናውጣ ወይም ደግሞ አላለም ስርዓት እንዳጣች ነው እንጂ አይ ቆይ ግን ምን አይነት ማህበረሰብ ውስጥ ነው ያደገው እንደሙላይ ማህበረሰብ ካልተነሳ እንሞታለን ማህበረሰቡ ቆይ ለምን አንተ እንደው ማህበረሰብ ምናምን ሳይሆን የሆነ ያደገበት ቦታ በጣም ወሳኝ ነው አሁን ለምሳሌ እዚህ አንድ ሴት ወደደች ኖርማል ነገር ነው አንተ ጋር ግን ሌላ ስሜት ሊፈጥር ይችላል እና እርግጠኛ ነኝ ማንንም ሰው መቼም ኖርማል ነገር ነው እስቲ ከምን አንተ ስለ አንድ ሴት አንድ ወንድ ልትወድ ትችላለች ልትጠይቅ ትችላለች በተለይ ደግሞ ከተማ አድገህ ለምትኖር ሰው በተለይ እዚህ አዲስ አበባ ተወልዶ ላደገ ሰው ኦኬ ካንሰራል ልዩነቱ ከአካባቢ ይመጣ ነው አይነት ነገር ደነግጣል አዲስ አበባ ላይ እኔ ባሉኝ ሰርክሎች ወንድ ጠየቅኩ የሚል ለሴት አንቀርሞኝ አያውቅም ኖ ላይ ጠይቅ እንደውም በአንድ ሰርክል መኖር አለበት መኖር ነበረበት አይደል ግን የእሷ ጓደኞች የሆነ ኢንዲፔንደንት ናቸው ነን የሚሉ ሊል ነበረ ሌላ ጦርነት ነው የራሱ ትንሽ የፌሚኒስት ነገር አለባት ምስራቅ አለባት ማለት አላት እንደ አይነት አመለካከት ብዙ ፌሚኒስት ነኝ ችግር የለውም ያኛው ፌሚኒስት አይደለች ይሄ ለዘብተኛ ነው ሊበራል ሆነ አሁን አንቺ ብትወጂ ትጠይቂያለሽ ማለት ነው መስለኛ አንቺ ነሽ ጠየቀው እኔ ባለትዳር ናት እኮ ማወቅ እንችላለን እሷ ኤክስፒሪየንስ ነው ይመስላል እኔ አልጠየቅኩም ለነገሩ ማስጓደኛሞች ነበርን ከዛ በኋላ በራሱ ኮርስ የሆነ ነገር ነው ግን ሴት ልጅ ብጠይቅ ነው ችግር የለብኝም አሁን እኛ ባለው ሶሳይቲ አብረን የምንማረው አብረን ዩኒቨርሲቲ የምንገባው ምን የምንለው ተመሳሳይ ስራ እንሰራለን ተመሳሳይ ደሞዝ ይኖረናል ስለዚህ ሴት ልጅ ዝቅ ተደርጋ ስለማትታይ እኛ አሁን ባለው እንትን ብጠይቅ ችግር የለውም ብዬ አስባለሁ ግን እንዳላችሁት ደፍራ በተለይ የፍቅር ጥያቄ በምጠይቅበት ጊዜ ቅድም እንዳልኩት ማለት ነው የሚል ይመስለኛል ወንዱ ምናልባት በጣም እንደተወደደ ሲሰማው ኮራል ሊጀነን ይችላል ምናልባት ግን የምር ደስ ይልሃል አንተ እንትን ነው እንደ የእድሜ ክልል ይለያያል ብዬ አስባለሁ ደግሞ ሳታቃት ቢሆን ሳታቃት ብሮ ምንድን ነው የምጠይቀኝ እንዴ መጀመሪያ ለየትኛውም ነገር ሰዓት ራሱ ለመጠየቅ መጥተው ብትተዋወቅ አሪፍ ነው ሰዓት ራሱ ለመጠየቅ እምል እንደ የእድሜ ክልል ይለያያል ለምሳሌ 17 ዓመት ላይ ሃይ ስኩል እያለ ሆር ምናምን አይ ዶንት ኖ ስንት ዓመት እንደሆነ በጣም እንትኑ ግን ይሄ ሰርፕራይዝ የምትሆንበት እድሜ አለ አይደለ የሚገርም እድሜ ላይ ምናልባት እንትን አይነት ስሜት ሊሰማ ይችላል 49 ክፍሌ ተማሪዎች እያሉ ወንዶች እኔ በምን ምክንያት ነው ከእነዚህ መካከል ለየት ብዬ ልታይ የቻልኩት የሚል አመለካከት ሊኖር ይችላል ያኔ እስኪ ጠጋ ልበልና ይሄ ነው እንደዛ ነው የሚሻለው እስኪ እባክሽ እንግዲህ ምን መሰለህ ትላለህ አሁን ላይ ግን ስንመጣ በ31 ዓመቴ በመጀመሪያ እንድጠይቀኝ አልፈልግም እኔ የምጠይቀው ነገር የለኝም በመጠያየቅ ውስጥ ያለ ነገር ተቀባይነት አለው ብዬ አላስብም ወዳህ ማለት ትሄዳለህ መንገዶች ትሄዳለህ እሷ የሆኑ መንገዶች ለምሳሌ ፍላጎት ካላት ትኩረቴን የምታገኝባቸው ሁኔታዎች ላይ ታደርጓለች አቀማመጧን ይሄ ላይፍ ስታይላችን ፒዛ ነው ያዘዛችሁት አንተ እኮ እየቀጣኸኝ ነው እኔ ባይዘ ጽድቅ እንትን እንዲሆን ነው በፈተና ውስጥ እንታልፍ ስለምፈልገ እሽም ያልክ ነበር እኔ ማስበው መጠያየቅ የሚባለው ደረጃ መድረስ አያስፈልግም ነው እኔ ግን ይመስለኝ አሁን በተለይ ደግሞ ሴት ጠየቀች ሳይሆን ቅድም እስራኤል ያለው የሚሆኑ ነው የሚመስለኝ አንድ ሰው ከወደድከው ትቀርበዋለህ ከቀረብከው በኋላ እሱ ሊወድህ እንዲችል የምታደርገው ጨዋታ ሊኖር ይችላል አይደለም ሰርክል ውስጥ መግባት አለብህ አለ ላይ ካሁን እንደሱ አይደለም አይነ ሰርክል በመቀራረብ ውስጥ አሁን በመቀራረብ ውስጥ አለ በመቀራረብ ውስጥ ስራ ባልደረባም ሁን ያን ፍቅርም ይሁን ምንም ይሁን ለዛ ግንኙነት መጀመር ግን ምክንያት ከሴታ ነው የሚመጣው መጣ ልበል የምር ምን ይስማሃል ነው ዋት ማተርስ ኢዝ እኔ ለሷ ያለኝ ነገር እሷ ይዛ የመጣችው ጥያቄ
አሁን ዛሬ ላይ ቢሆን ምን አይነት አፕሮች ይኖረኛል መሰለ? እኔም ጋር ተመሳሳይ ፊሊንግ ካለ ዳዝም ማተር ከሷ መምጣቱ ቀድማ አለችኝ ነው እንጂ እኔም ጋር ነበር ያሳብ ገብቷቸዋል። እሺ እኔ ጋር ሐሳቡ ከሌለ ደግሞ ስትመጣ ባክብሮት ተቀበላታለ አፕሬት ታረጋለ እዛው ውስጥ ምርጫ ውስጥ መግባትን ላይክ እንደ እድለኝነት ልትን ሪስፔክት አድርገለት ነግራት ይችላል። እድለኛ ነኝ ባንቺ በመወደዴ ግን ደግሞ ላይክ እኔ ፊል አላልኩም በዛ መንገድ ጓደኛ ብንሆን ነው ደስ የሚለኝ። ገርልፍሬንድ አለችኝ ሊሆን ይችላል። ገርልፍሬንድ ከሌለህም አላሰብኩም እስካሁን ድረስ ወይ ደግሞ ትንሽ ማየት መፈልግ ከሆነ ደግሞ ልጅቷን በዛ አይነት ሉክ አይቻት አላቅም ከዛሬ ጀምሮ ማየት ሊኖርብኝ ነው። ሶ ኦኬ ትንሽ ንግባባ በዚህ አይነት መንገድ ደግሞ አስቤ ስለማላቅ በዚህ አይነት መንገድ ደግሞ እስኪ ማሰብ ልጀምር ልላት እችላለሁ። ከዛ በኋላ ዲፔንድስ በኔ ፍላጎት ላይ ለሷ የሚኖር አክብሮት እንዴት ይሆናል? ሪስፔክቱ ምናምኑ ትንቃት አለ ምናምን እንዴት ያለ ጉድ ማለት ወድጃለሁ አለች እቺ ልጅ ያስጉርሳት ቤት ቢታ ወድጃለሁ ስለዚህ እንዴት ነው የምትናቀው ነው በምን ምክንያት ልትንቃት ትችላለህ? ግን አሁን ሶሻል ሚዲያ እንዳለ ብትመለከቱ እንደዛ ያልኩ ለመሰለ ያን ሃው ቱ የሚሉ በርካታ ነገሮች አሉና ለምሳሌ how to win a man emil baat nagar anbeb yallo nazale mindinno yemilo jenenne sitti besut kori besut tafi besadawi lesqari menamen moran mor yodishal emil nagar alle unetun ayhun engide enante nagar samal unetun ba bahariachin ust su ndalle no mam ne bonus da bizu wendoch bani bichan sayhon ba bizu gwadenyochi bahari ust enessu lewedeluz nagar waga keflo seitwan እንድትወዳቸው አድርገው በቃ የኔ ሆነች እኮ በሚል ጀብዱ ውስጥ ኢንተርቴይን የሚያረጉ ስቀድምም እንደተባለው ሴት ልጅ ጥያቄውን ከምታቀርብ ይልቅ እሱ ፍቅሩ የበለጠ እንዲሆን የሚፈልገው ወንድ ልጅ እሱ ወደ አሁን በዚህ ሰዓት እንደዛ ተስባላንተ ግን አቋ ያን ከዛ በፊት ስለነገርች ለኔ አንዳንድ ነገሮች የሐሳብ ኢሹ አይመስልኝም። አንዳንድ ነገሮች የስሜት ኢሹ ናቸው። በሐሳብ ደረጃ ልክላቱን ትችላለህ። በስሜት ደረጃ ግን እኔ ወድጃት እኔ ፈልጋት እኔ ባራዳ ቋንቋ አስምጫት ማለት እንደሚባለው ሆነህን አንተ የምትወደውን ነገር ማለት አንተ ታግለ በሚለው ደረጃ ማለት ነው። ማለት ታግለ ሄደ ታግለ ተዋውቃት ተወዳድረ አሸንፈ ያንተ አድርጋት ሲሆን ላይክ እንት ነው ተሆናለህ ሰው በተፈጥሮ በነገራችን ላይ ከጾታ ውጪ ማለት ነው። እኔ የምረዳው ነገር ሰው የኮራበት ነገር ላይ ከሱ እየሸሸ ያለ ነገር ላይ እየራቀ ያለው ነገር ላይ የበለጠ ፍላጎት ይኖራል። ካለህ ነገር ይልቅ የሌለህን ነገር ከሚያወራህ ሰው ከቀረበ ሰው ይልቅ ያልቀረብከውን ነገር አጠገብ ካለው ቆንጆ ይልቅ ያላየው ያላ ያልቀረብከው ቆንጆ የበለጠ ይጎትተዋል ሰው በስሜት ደረጃ። እኔ በወድ ሎጂካል ላልሆን እችላለሁ ነው ያልከለው። በነገራችን ላይ you can be logical በሁሉም ነገር ላይ ግን እስኪ አንድ ያነበኩት ነገር አለ ስለ ወንዶችና ምን የሚባል ነገር አለ። ወንዶች ዲስ ሂሮ ሜንታሊቲ የሚባል ነገር አላቸው ይባላልና ምንድነው ወንድ ልጅ ፕሮቫይድ ሲያደርግ የሆነ ነገር ሲያደርግ ከዛ የሆነ ነገር ሶልቭ ሲያደርግ ምን ሲያደርግ የሚሰማው ነገር አለ እና ለካውንት ተሰይቷ ጠይቀው ለሷ ከመይገዛ ይልቅ ቀድም ለተባለው ማለት ነው ላይክ እንደ ሂሮ ልክ እንደ ድል አድራጊ ሲሆንላት ነው ሞርደስ የሚለው ምን ነገር አንብብ ያለውና እንዲያውም ትዳር ላይ የሂሮ ሜንታሊቲያቸውን አትንኩባቸው የሚባል ነገር አለ። በቃ ለት ደም ቢያች ሂሮ ሜንታሊቲ ተጠብቀው ኦኬ እኔ ያረኩ ነው ሷሽንፎ ታግሎ እንደ የራሱ እንዳረጋት አይነት እንደሰማው ነው ገብታል። ፕሮቫይድ ያረኩ ነው እንዲያረኩ ነው እንዲያረኩ ነው ገባ አድራጊ ሲሆን ደስ የሚለው። አሁን በዚህ ኬስ ልጅቷ መታ ስትጠይቀው እሱ አይደለም አድራጊ በሷ ፈቃድ ላይ ተመሰረተ ሆነ ግንኙነታቸው ስለሆነ ቀድም የጠየኩህ ለዛ ነው ሪስፔክት ይቀንሳሉ ወይ ቢካዝ ያንን ሂሮ ሜንታሊቲ ቅዝቅት አደርግባታለች ወይ ነው ጥያቄው። ለዛ ምን መሰለሽ ስፈልግሽ ኑሬ ምናምን ብለሽ ሰፍ የምትይበት ነገር አይሆንም። ኢቭን ለዛሽ ተመሳሳይ ሴት የሆነ ጥሩ ስሜት ኖሮሽ ራሱ በጣም ፈጥኖ ከሷ ጥያቄው ሲመጣ ወይ ምናምን ታያለሽ ላይክ እጅሽ ላይ ቶሎ ገባ። ኦኬ ሶ በሰው ባህሪ ውስጥ ማለት ነው ጊዜ ለዳው እኩል ይቆጠራል እንደሚባል ከባድ ነው ብለሽ መታሰቢው ነገር ሁሉ ጊዜ እጅሽ ላይ እንዳላስገባሽ የምትጠራጠሪው ነገር ለማግኘት ትጥራለሽ። ሶ የሰው ባህሪ ነው የወንድ ባህሪ ነው ሞር እኔ የወንድ ባህሪ መስለኛል። ሪጀክሽን አሁን ለምሳሌ እንቢ መንፋት የበለጠ ነው ፍቅርህን የሚያጠነክረው። አይ ባይ ዘ ይሄ ፍቅር ተመጠንከር ለላትለው ይችላል እልህ ሊሆን ይችላል ያንተ ባለመሆኑ ምክንያት የሚሰማ እልህ ግን ዲፕ ዳውን ግን ስታስበው ዲፕሎማ ስታስበው ፈለካት እሷ ፍላጎት የላትም ከተላታለ ብቻ ማለት ላይሆን ይችላል። በቃ ኢንተረስት የላትም እቺ ልጅ የተወሰነ እንትን ላረግ ኢምፕረስ ለማድረግ ሞክራለሁ በተለያየ ብርጊቶቼ ራሴን በደንብ ልገልጥ ፈልጋለሁ ኢምፕረስ ለማድረግ ያም አይሆን ከሆነ ግን ሙቭ ኦን ነው ማድረግ ያለብኝ መታገል ምናምን ታግዬ ራሴን እንዲጨምድ ባለው ቅድም ግን እንድታገል የሚያደርግ ደግሞ ስሜት ነው። ይቅርታ አቋረጥ ስሜት ነው እንድትታገል የሚያደርግ ስሜት አያቱን አይ ቲንክ ይሁን ስጋ መብላት እና ለመብላት ላይ ያለ ልዩነት አለ በዚህ ላይ ራሱ ኦኬ አውራ ሺ ብሮ አውራ ብለን ስለቀለት አውራም ያለው እሺ እሺ ምን አልባታችሁ ይሄን አሁን እኔ የምር ነው የምር ማለት ቦታው ላይ ቢሆን ጥያቄው ከሰጣው ቢመጣ
ይሆናል በመግብት እኔው አዎ እሺ ምን አይነት ነበር ኦኬ ምን አይነት ያቃኝ መሰለ ልጅ እንዴት ነው ትምህርት ቤት በነበርኩበት ሰዓትም አዎ ጩጬ ያለ ነው በመግብት ሰዓትም አረ ዋው ግን ምንድነው የመጀመሪያ ነገር የሆነት የመራልም ነው ነው የመረይ ነው ማውራ ማባብል ምናምን አይደለም የሆነ ነገር ይቀንስብኛል ያላሰብኩትን አንግል አያለሁ ኦ ለምሳሌ አንግል ማለት ነው ያላሰብኩት ለምሳሌ አሁን የባድ የራስ ያደኩበት ማህበረሰብ አለ ምኖረው እንግዲህ ኢትዮጵያዊ ነው ኢትዮጵያ ነው የለመድኩት ካልቸር አለ ብዙ ጊዜ ሴቶች ምልክት ነው የሚያሳዩ ለሚፈልጉ መመለከት ታሳያለች እሷ ነው ማየት እንዲኖር ተፈጥሯለች ያንን እስኪ አጋጣሚዎችን ማመቻቸት ያን ትላላላት ነገር ሪስፔክቱ ምት ነገሮችን መታረግበት አባንቴው ውስጥ መግባት የምትገባበት በደንብ መልከት ታሳያለች ከዛ ያንተ መጠየቅ ነው ያ ወንድነት ነው በኔ ባደኩበት ኦኬ ሳይነገራ አይደል በቃ እርግጠኛ ሆነ ብዙ ሰው ካሰ ተንበርክኮ ቀለበስ ያስገባ በቃ የሴትነት ባህሪ አለ ወንድ ላይ ደግሞ ምን የለመድነው ነገር አለ ጅግን ማለቱ ምናምን ቆፍጠን ማለቱ ምናምን ብለህ የምታስባቸው ነገሮች ባህላት ነው እንደኔ አሁን ደቀቀ ወደ ሰው ምናምን ሲሆን በጀገን ይችላል ይድን ይችላል አዎ እንዳልከው በባህላችን እስካሁን ስናድግ ሴት ልጅ ስሜቷን መግለጽን በተለየ ፍቅር ስሜትን መግለጽን እንደዛ ነገሮችን እንዳታደርግ ነው ስታድግ የነበረችው ይሄን ማለት ነው አርሱ እንዳይቀየርብኝ እንጂ ከሴት ልጅ ግርዛት ጀምሮ ከዛ ምን ነው ሰምደው ሴት ስሜቷን እንድትገድል አሁን እንደዛ ነው ራሷን ኮንትሮል ልታረግ ማለት ነው አረ ለምን ኮንትሮል እንዳትገልጽ ነው ገባ እንደዚህ ስሜቷን ከዛም ይጀምራል ከዛ ተነስተ ነው ሐሳቧን እንዳትገልጽ ሆነ ባደገችበት ሶሳይቲ ላይ አሁን ተነስተ ዋው እኔ እንደዚህ ፈልጌ ያለው ብለ ሐሳቧን ስትገልጽ በዚህ እሱ እንዳለው በዚህ ማህበረሰብ ውስጥ ያደገ ወንድ እንዴት ነው የሚቀበላት ነው ያለው ገብሻላ ትፈነድቅ ያለሽም ትንሽ ትኮራለሽ ገብሻላ እኔ ልክ እስከጠየቀሽ ትኮራለሽ ማለት ነው መኩራት አይደለም ይኸውልሽ በቃ በባህሪያችን ሊሆን ይችላል ባስተዳደጋችን ሊሆን ይችላል ከኛ የሄደ ነገር ደስ ይላል እኛ የለፋንበት ነገር ደስ ይላል እኔ ደግሞ በእንትን የሆነች ነገር አስተዋውሳችሁኝ እንደው ምን አይነት ነገር መሰላችሁ ለምሳሌ የሆነ ጊዜ ላይ ያው መቼ ሶስ ኮንክ መጠየቅ እንዴ ይኖርሃል ተጠየቃለ ሶስ ኮንክ ብዙ ተጠየቃል አይ ብዙ አይመስልም ግን ይኖርሃል የተወሰነ የሆነ እድሜ ላይ ምን አይነት ነገር ነበር መሰለ እሷ ፊት ሌላ ካራክተር ወንዶች ጓደኞቼ ጋር ሲሄድ ሌላ ካራክተር ዝላበሳለሁ እሷ ጋር ወድጃለሁ ምናምን ትላለች አስባት ራሱ ባታቅ ማለት ነው ዊዝን ፍራክሽን ኦፍ ሰከንድስ እንትን ትላ ማስረት ትጀምራለ ባይዘይ ባለፈው እኮ ኳስ እየተጫወተን ይያለ ምናምን እዛ ቁጭ ብዬ እንደው እንትን አላልኩሽም ያን ያውን ነበርሽ እኮ አዎ እና በቃ መገጣጠሙ ደስ ሲል ምናምን ትላታለ እሷን ጓደኞች ጋር ተይደና ግን አቦ አዛ ያረገች ነው ማን ደሞ ታቃላችሁ ብዙም እንደዚህ አይነት እንትን ጊዜውም ትሎ አይ ገና አሁን ደሞ መዳረቅ ከነሱ ጋር ምናምን በለድራማ ተሰራለ እሷንም ምታስቸግረኝ እኔ እጅ ጋር ፈልጋት አማስተካከለ አዎ ምን አይነት ነገር መሰለ ላይክ ለምሳሌ አውርታት ምናምን ተጨረስክ በኋላ በቃ ደውልልኝ ምናምን ብላት ቀላቀላለ ጓደኞች ጋር ከዛ ተደውላለች ኡፍ ምናምን ደውለች ደሞ ምናምን ድራቅ እንዳልክ ትንሽ አምስት ርምጃ ምናምን ወይ ቆንጆ ትንሽ እኮ ከለሙሌ ጋር ወጄ ጠብስ እየበላው ለሷ አይተው ሙሉ እና እንደዛ ነገር ሊኖር ይችላል ቀደምም ስናነሳ አንዳንድ አለ አሁን ተላምደ ሀብረ ስራ ሰርተ ምናምን ይመጣል ሪስፔክት አለ ግን ለምሳሌ ስለዛ ሰው ብዙ እውቀት አለም ሰላሁን ወንድ ልጅ በትንሽ ጊዜ የሚያቃተን ሴት ልጅ
በጓደኛም ሄዶ ወድጀሻለሁ ብሎ ይጠይቃል እንደኖርም አይጠይቃል ያቺ ሴት በዛ ደረጃ በስመጣ አሁን ወንዱ በሚመጣበት ደረጃ በስመጣ የምር አሁን መሬት ላይ ሲቀመጥ ማለት ይሄ ወንዱ እየተከታተለ የሚያረጋውን ድርጊት እሷ በእሷ በሱ ቦታ ሆነ በታረጋው ወይ እኔ ደሞ አርግጀው ስለማላቅ እንደዛ ተደረገ ግጥት የተደረኩበት አጋጣሚ ተዘለኝ ወይ ቶሎሽ ይሆናል ወር ደግሞ ላይክ ኢግኖር ማረጋውም ሆነ ነገር ይሁን ኢግኖር አረጋዋለሁ ይሄ ዩ ኖ ተደጋጋሚ ጉትጎታው ገጥሞኝ ያቀ ግን አሁን ዛሬ ላይ ቆሜ ባልገጠመኝ ሁኔታ ላይ እንዴ እየታስበው በሴም ነገር ነው አፕንም ያረጋው ሞዳት ከሆነ ስለሷ ያሰብኩኝ ትርጉም የምትሰጠኝ አይነት ደረጃ ላይ ከሆነ ያለችው እገፋበታለሁ ነገር ይሁን ማልፈልክ ከሆነ ሌላ ግንኙነት ካለኛ ነው ሁለተኛ ሌላ ግንኙነት ሳይኖርኝ ራሱ እሷ ምርጫዬ እንደሆነች ካልታየኝ ወይም ሎዳት ካልቻልኩ ሁለት በቃ እንድታቆሙ ነው ማልገው ነገር ይሁን እንዴ ደማን ዘፈንት ዝይለኛል ያዋቀው ምራፋ ያገኝ ፍቅሬ ፍቅሬ በዛ ምንን ዘፈን ነው አ ዘፈኑን ታውቃለህ አላ የጥላውን የጥላውን ስለ ፍቅር ከሆነ ያው የጥላውን ወይ አስቴር ወንድ ልጅ እኔ ጥሩ ግሮ ይብላ ባይኝ ማለት ጥሩ ግሮ ማለት ስንት ነገር ጥሩ ግሮ ይብላ ብራዘር ምንም ነገር እኔ እርሻውን እንደዛ መከራ ጭራሽ ምስት እንደዛ በከራ ይ ግን በቃ ተፈጥሯችን ውስጥ እኔ አሁን በሐሳብ ደረጃ ብጠይቀኝ ይሄ ስለሆነ ነው ይሄ በሐሳብ ደምሬ ቀንሽ የማስቀምጠው ነገር የለም የብዙ ሰዎች ስሜት ውስጥ ግን የማየውና ሁልጊዜ ነገም ይቀጥላል ብዬ የማስበው በተለይ በእኛ ማህበረሰብ ውስጥ ወንድ ልጅ ሲፈልግ ሁሌ እግሩ ወደ ኋላ የሚል ሲፈልግ ለሷ ያለው ስሜት የበለጠ የሚቀንስ እንደውም ከጠየቀችው ሴት ይልቅ ማለት ነው ላይክ እየሸሸች ያለች ሴት ኢቭን ሐሳቡ ላይ የሌለች ግን ዝም ብላ ኩራት ውስጥ ያለች ሴት ኢቭን እኮ ላይፈልጋት ይችላል አንዳንድ ሴቶች ምን መሰለ እኔ ሰው ሲወድ ስትወድ ዝም ብለ ድንገት የምትወደው ሰው አለ ጥሩነቷን መጥፎነቷን ደግነቷን እንድትማር አትማር ገብቷል እድሜዋን ሳታቅ ዘምብለ ከውን ምትልበት ነገር አለ አው ደስ ቀልብን ተገዛለች ምን ትምሶ ኬሚስትሪ ሳይኖር ነው ግን ለምሳሌ እንደዚህ ቢሆን አይ ኖ በነገራችን ኬሚስትሪ ሳይኖር ለምሳሌ ነው ይርብኝና ኦኬ እንተዋወቃለን ስልኳን ተቀበልኳት ምናምን ኦኬ መጀመሪያ እሱ ያው ምንስ ተጨማሪ ጓደኛ ነው ጨምር እንዳልሆነ ልትገምት ትችላለች ምናምን ብዙ ነገሮች ታስብ ትችላለች ወዶይ ነው ኦር በቃ ላንድ ጊዜ አብረን ስፔንድ ልናደርግ ታይም ፈልጎ ነው ብቻ እኔን አይታኝ በምትሰጠኝ እንትን ውስጥ እኔን በምትረዳበት መንገድ ለምትሰጠው ኢንተርኔት ምንታኔ አለ ከዛ ሁለተኛ ጊዜ ደግሞ ደውላለሁ ለማውራት ሞክራለሁ ምሳሌ መጋበዝ ኦር ራት ሳምቲንግ ብቻ የምግብ አይነት ነው ለምን ኮሪውም በፊት አንተ በሴት ልጅ ኢምፕረስ ዶና ታቁም ለምሳሌ 3 4 ቀን ባያ ከዛ ግን ምንም ፈልጋለሁ ሁለት እርምጃ አንድ ከሷ ሁለት እርምጃ አንድ ከሷ ስራ ቦታ ሊሆን ይችላል ወይም ደግሞ አንድ አካባቢ የምትውሉ ወይ አንድ ካፌ ውስጥ እናም በሁለት ሶስት ይለት ይችላል አንድ ሴት አንድ ቀን ይታመጣላ አወራሯ ገብቷላ ለሰዎች በመታሳየው ነገር የሆነ ፈርስት ኢምፕረሽን ይኖርህና ተውዳታለህ ትንሽ ያቺን ስሜት ተከትለህን የምታሳድገው ከባንዲ ካንዲ ኮደርካት በኋላ በቃ ዝም ብለ የሆነ ነገሯ ደስ ይላልክ ነው የምትጨምረው አንዲ ደም የሆነ ነገር ከጠላው ችግር ነው የምትፈልግበት ገባ ሶ በሆነ አጋጣሚ ውስጥ ያገኘኸውን አንድ ነገር ከሰጠህ ስሜት አንጻር ነው የምታየው ሶ እኔ መጀመሪያ ሳያት ደስ ያለችኝ ልጅ እስኪ ንገረኝ ኤክስፒሪየንስ ራሱ የመጀመሪያ ቀን ሰላም ስትለኝ ደስ ይላል ገብቷል ሴሌብሬት ነው የምታረገው እየጠየቀ ነው እንትን እንትን የኖርንበትን እያወራን እንዲሆን ለራሳችሁ ነው ግን አሁን ወደ ሴቷ ስትመጡ ብዙ ጊዜ እንዲያውም ምን ሲሉ ሰማለው ሴቶች ወንድ ልጅ ኮራ ሲሉበት ነው የሚወደው አዎ እንዲያውም አንዳንድ ሚስቶች ነው ይላሉ እንደዚህ በጣም መሬት ላይ አትነጠፊ ምን አትበይ እነሱ እንደዚህ እንትም ይልባቸው ጀነን ኮራም ይልባቸው ነው የሚወጡትና በጣም በቃ እንደምትወጁ እንደምትንገበገሩና ምን አታሳይ ሲባሉሉ ሳምቻለሁ ማለት ነው ልጁ ሻይ ከሆነስ ለምሳሌ ሉዝ ልታርጓችሁ እንዴ በዚህ አይነት አጋጣሚ ለሁሉም ወንድ እንደነድ ብዳሜ ተሰጥቶ ሲያበቃ ሁሉም ወንድ በቃ ኮራ ሲሉበት ነው የሚወደው ተብሎ ልጁ ግን የመምጣት እድሉ የሌለው እሷ ግን ብትሄድ ቀለብ የሚያደርግ ልጅ ቢሆን ሉዝ የማርቀ አጋጣሚ ነው ብዙ ታሪኮችን እንኳን እንዳስ በመልሰው ከጓደኞቹ ውስጥ የሆነ ሴት በቃ ገና እንደፈለገችው ምልክት ሲያሳይ የሚቀርባት ወይስ የሚሮጠው ሰው ይበዛል ሽማግሌ ሆኖ ሄደው ነበር በቅርብ ቀን ካያችሁ መነጋገሪያው ነው ነበር ሶሻል ሚዲያ ላይ ምናምን
ኮሽማግሌ ሳይሆን አሮጊት ነው ነው አይ በፌሚኒስቶች አይዲያ ደት ተብያዘው ይሁን ሴቶች እጥ ሽማግሌ ሆነ ምን ነው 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 አባባሌ ነው ሴት ሆነው ሰዎች ሽማግሌ ሆነው ይደዋል እንደሱ አይደለም ያልኩት በጦታ ሴት ሆነው አይደለም ያልኩት ልጅቷ ልጁን ወደው በባህላዊ በሆነ መንገድ ሽማግሌ ልካ አስጠይቀው መጣቀበት መታቆት ሲናሪዮ አለ ወይ ያልኩት ምን ምንሽ እንዴ እንዴ መስራቅ አንዱ አቀለበት ልታረግ ለቀለበት አማቀው አለ አንድ የሰማሁት ተንበረከከች እንዴ በጉልበቷ አይ ነው አይ ሚን ትንሽ ድራማ ነገር መስላይ ይመስለኛል ያኛው ተቀበለ አይቻለሁ እኔ ሶሻል ሚዲያ ላይ ነው እኮ አው ያደረገ አልበት አረገ ምንም በቃ ወንዱ ሳይሆን ሴቷ ተንበረከከ ማለት ግን ትንላል ከዛሱ ወይ እኔ ብራ ይላል ደስ የሚለው ትኩራ ቱደል ሴት ትኩራ ቀደም እንዳለው እስራኤል ደሞ ማለት ነው መውደዷን ዝም ብላ መታኝ ወደድኩ በሚል ጥያቄው ውስጥ ሳይሆን አንድን ወንድ ልታሸንፍበት የምትችለው ጥበብ ይኖራታል ብዬ ነው ማስበው ሴት ወንድ በቃ ሄዶ ሴት ልጅ በጆሮዋ ትገዛለች እንደሚወድ ቢናገር ቢጠይቅ ወድጄሻለሁ ፈልጌሻለሁ ቢል ደስ አይልም በቃ የተለየ ስሜት አይፈጥርም ገብቶሻል ያው ስለተለመደ ማለት ነው አው ግን አሁን አንቺ ተቀጥረሽ ምናምን ፈልጋለሁ ግን በዚህ ዘመን ራሱ ነው ጓደኛ በጣም ነው እንደዛም ይባላል እንዴ ምንድነው የምትሉት እንደዛም ይል ሰው አለ እኮ ነው ራሱ እሱ ጥያቄ ገርሞኛል ይወል መጥቶ አየቀችኝ ወደደችኝ ነው አንዴ አንዴ እሱ ሲምስሩት ሄድና እሱ ታስይ ጂ ያው አንቺ ብትሄጂ እኮ በደንብ እንደናወር ሪል እየሄድሽ ጋይስ አትበለው መስቀል እሺ ስትመለሱ እጥ አንዳ የምርና ነገር ጠይቃችሁ ነው የምርና አዎ ይሄ ጉንድ የወንዶች ጉዳይ ነው የሚባለው አዎ የምር ደስ ይላል እኔ ይሁን በአጠቃላይ እንኳን አብረን ከመሆናችን በፊት ለተጠይቀኝ ነው ማለት አብረን ሆነን ራሱ ዝም ብላ ፍቅሯን ልትገልጽልኝ አይደለም መፈልገው አክሽን ማየት ፈልጋለሁ ይሄ ወሬው ሁሉ ሳይባባለው በየቀኑ የኔ ፍቅር ወዳለው በዚህ ወጥ ቾርጂ አንተን ሳስብ ነው ያልኩት ናፈከኝ ናፈኩሽ ለዳተ ዝር ይባባላል ሰው ይሄ ድራማቲክ የሆነ እንት ነው የልብ ወለድ እንት ነው እሺ ፎር ሪል እሷን እኔን ማስተዋወሷን እኔን መናፈቋን በድርጊቶች ማየት ይችላልው you know ሲወዱ ታቋለ አክሽናቸው ይናገራል አውትላውድ ማድረግ አይጠበቅበትም ቃላቸው ቨርባሊ መጠየቁ ነው ይገረመኝ እኮ አትሽ ቀደም ሲያነሳ ጠየቀችው ሲል ላይክ ይጠየቃል እንዴ አሁን ራሱ ኢቭን አ መጠየቁ አይኖርም ዞሮ ዞሮ ነው መጠየቅ ነው የማቀው ይሄንን ሪሌሽንሺፕ ወደ ሲሪየስ ነገር ወደ ትዳር ነው ሰደው ምን ታስባለህ ላይክ አንተ ጀምሮም እኮ አይ ሳምታይምስ ጓደኝነትንም ወደ ሪሌሽንሺፕ እንቀይራው ወይ ሊው ይችላል እሱ ነው ማለት አሁን ይኸውልህ ትንሽ መሰለህ ለምሳሌ አሁን እኮ እኔ ማት የቀረ ይመስለኛል ላይክ ወድጄሃለሁ ምናምን ሳንባባል ምን እየሆነ ነው መሰለህ ልክ ውሃ እንደሚፈሰው ባኬን ፎርዝ ነው የሚሆነው ነገር ላይ ታገኛለህ ራስህን ባኬን ፎርዝ ነው የሚሆነው አሁን የቃላት ልውውጥ እያደገ እየዳበረ ይመጣል ሶ ፍላጎት መፈለገንም አለ መፈለገንም በነዛ ልውውጦች ማከል ትረዳዋለህ ግን አነገር ነገር በእናንተ ልክ አታስቡታ አሁንኛ ይኸውልህ የመጣንበት ኤክስፒሪያንስ ምናምን ገና ጀማሪም ሰው አለ ዘጠኛ ክፍል አለ እኮ ፍኛ ስላለፈ ነው አልፎ አልባለ ታደርፍ ነው ማለት አይደለም ሚጀምሩ ሰዎች አሉ ገና ልውውጥ የሚያ ደብዳቤ የሚላላው ይኖራሉ እኮ በዛ አዎ ብሮ ምን አሁን ወደ ኋላ ዞር ብዬ ሄደ ያው ዘመናችን ይለያያል ኦብቪስሊ አባቴ ጆይ መጣው መጣው ቢዛለ ምንድን ጨዋታ ይዛንተም ፈለገው አዎ ማለት ማን ላይ ትገባለህ አሁን እናስገባለን በሆነ መንገድ ለማስገባት ሞክራለሁ አዎ ፒዛን ትንሽ ልብላ አጥቶ አዮ ባጉታል ያው ዘጠነኛ ክፍል ደሞ ደስ በጣም ሩቅ ነው አሁን ይመስለኛል ስለኔ ማውራታችሁ ነው አረ አረ አዮ ባንተ ይቀር የፍቅር ወደ ትዳር ስትገባ ማን ነው ጥያቄው ነው ካንተ ነው እስከሷ እኔ ነኝ እንጂ ብራዘር ምን ለጠየቅ ወጠየቅ እንዴ ጠይቀህ ነው ምን ለጠየቅ ታየ እኮ ከዛ ታየን ማለት እንትን ለምሳሌ እሷ ምታሳይ ነገር አለ አዎ ኦኬ ይሄ ባይኗ ሊሆን ይችላል ወይ እየሳቀች ወይ እንደ ይደላት ከዛን ይደረጃውን ወጣው ደጅታል ነው ማለት እሷ በጠይቀኝማ ያው ዛት ማለት እንትና ይለው እንድንፈሳ ያረገ አዎ ይሄ እኔ እንድጠይቅ ይሄ አለ አይደለ እሷ በጠይቅ ኖሮ ዛት ማለት ኬራ ይሰጠኝ ነበር ሉዝም ልታረጋት ይችላል ነበር ሜቢ እሷ በጠይቅ ኖሮ እስኪ ወደ ኋላ ሄድ አትጣላህም ብሮ አትጣላህም ኦኬ ዳቴ ይመናል አይ አይመስልኝ ግን የሆነ ነገር ቀድስልኩ የውደስኩስ ነገር ነበር ግን በብዛት በኢንቫይሮንመንትም እኮ ይለመር ነው ይሄ በካልቸሩ ወንድ ልጅ ሲሄድ ነው ሴት ልጅ በፈልግ ራሱ ላይክ እየጠጣች አይመጣም እንዴ ነው እንጂ ነው እንጂ ለሞስት ሆኖ አፍናንት እንትል ወንድ ልጅ ሴል ነው ደስ የሚላት እሷ ስትሄድ ወደሱ እሺ የመሸነፍ አይነት ስሜት ይሰማል በቃ ዞሮ ዞሮ ምን መሰለህ ሀበሻ ወንድ ነው እኛ ሀበሻ ወንዶች ነን ከንትኑ ምን ወጣ አይመስለኝም ወንድ ነው እስራኤል እኔም እና ሀበሻ ወንድ ነኝ ብሮ እኔ ደግሞ ይወለ እንትኑ እኮ ሊኖር ይችላል እኔ ኬሚስትሪ አለ ነው እያልኩ ያለሁት እኔ ራሴ እንዳጠይቀኝ ምገባበት ስቴጅ ይኖራል ባይዘይ ሄ ባክ ኤንድ ፎርዝ ሩም ትሰራው አለ
ኬሚስትሪ ይኖራል ገፋም ታረጋት ይሆናል ምናምን እንድትመጣም ለታረጋት ይችላል ምናምን ዩ ኖ ሁሉ ነገር ኬሚስትሪ ነው አት ዘ ኤንድ ኦፍ ዘ ዴይ ሪሌሽንሺፕ ውስጥ ከገባ በኋላ ዝም ብሎ ስሙዝ ሆኖ አይሄድም ዩን አፕ ኤንድ ዳውን ትፈጥርለታለህ ምናምን እኮ ግንኙነት ኢምፕረስ የሚያደርግ ነገር እንዲኖረው ሰርፕራይዞች እንዲኖሩት ምናምን ምናምን ግን እንደዚህ አፌን ሞልቼ ግን እሷ በመሞከሯ ወይም በመቅደሟ ቀድማ እኔን አፕሮች በማድረጓ እንቃታለሁ ወይም ያን ያህል እንትና አትለኝም አትስበኝም የሚል ደረጃ ላይ አልደረስም ኤክስፒሪየንስ ባይኖረኝም ነው ይያልኩ ያለው አጥና ማምን ታለታ አይመስልኝ በዚህ እሷን ፍላጎት አላት እኮ ሰው ዘመኑ እየተቀየረ ሲሄድ አልተቀየረባችሁም ለምሳሌ የዛሬ 10 አመት በዚህ ጉዳይ ላይ የነበረው አመለካከትና ዘንድሮ ይለያያል ሴት ብትመጣ ያን ያህል ሰርፕራይዝ ላያረግ ይችላል አሁን ላይ ግን እንት ነው ግን እንደሞ ልንገር ትክክለኛዋ ሴት ናት አይደለችም ቢለው ነው ጥያቄ የሚሆነው እሱ ሳይሆን ባደው አይቀየርም ልብ ብለህ ነገሮችን ካስተዋልክ ምን ሄድበት መንገድ እየዘመነ ይሄዳል እንጂ ይሄ ተፈጥሯችንን ምን ለቀበት ነገር ያለ ብዙ ነገሮችን ካስተዋልክ ወይ አንኖር ስታይል አንተ ትራሽ ተፈጥሯዊ ነው ብለህ ነው የምታስበው ይሄ ነገር በጣም ካልቸር የመጣው የዚህ የጠያየ ህዝቦች ብቻ እንትን ተፈጥሮ ዶቶ ወይ ዓለም ወንድ ዓለም ያለ ሪያሊቲው ውጭ ሀገር ደግሞ እንደዛ አይደለም አንደውም አብዛኞቹ ሴቶች ናቸው አፕሮች የሚያደርጉት ወንዶች ያንን ነገር ተቀብሎ ለመሄድ አይመስልም ነው አይ ይሄን ያው እንደዚህ ነገርሽ ላይ ክሊር የሆነ ዳታ ያለ አይመስልኝም እንደዚህ እና ከሌላ ይበዛል እና ከሌላ ይቀንሳል ይወለ ነጮችንም እናቃቸው በፊልሞቻቸው ነው አሁን ግሎባላይዝድ ነን ሶሻል ሚዲያ እና ያለን በፊልሞቻቸው እናቃቸዋለን ምናምን ሶ ካልቸራቸው ምንድነው የሚለው ማየት እንችላለን ሴቶች ደፋሮች ናቸው የሚፈልጉት ነገር ያረጋሉ ይጋፈጣሉ ይዋጋሉ ይይዙታል የፈለጉት ነው እንጂ ይሄንን ማድረግ በሌላው ዓለም ላይ ልጅቷ ይግሎር እንድትደረግ ሲያረጋት አላየንም ብዙ አይታችኋል እናንተ እኔ ግን በየትኛውም ባልተው የካልቸር ጉዳይ ኢትስ ናት ናቹራል አብዛኛው ኦብዘርቬሽን ነው ሴቶች ቆንጆ ምልክት ይሰጡሃል ቆንጆ ታክቲክ ይጠቀማሉ ሊያሸንፉ በጣም ብዙ ነገር እጃቸው ላይ ይሆናል አሁን ለምሳሌ ወንድ ልጅ አንድን ሴት እንደሚወዳት ካነጋገሩ ገብቷላ ከሚሰጣት ትኩረት በሚደውልላት መጠን ሊያገኛት በሚፈልገው ፍሪኩዌንሲ ውስጥ ትረዳለች ጠንከር አርጎ ይዛታል ገብቷላ ሴት ግን እንደኛ አይደል ገብቷል ደጋግሞ በማግኘት እናምን ውስጥ አይደል የሆነ ስሜት እንዳላቸው ባይናቸው ለምሳሌ ክራሱ የቴምዚ ወይም ደሞ የግራሚ ወይም ምናምን ሲዲ የውጮቹ ወንዱ ዴት አረጋት ሴቷ ዴት አረገቹ ቢል ይሄ ግን ለካ ነው ፍለፊት ነው የሚመጣው ካየ ባምባ ግን እንደናረገው እኮ አይደለም ግን እንደናረገው ነገር ይሁን እንደው ምን ምን አይነት ስሜት ይሰጣል ነው እንጂ እኔ አሁን ምን ከምን ዶማ ከምን አንጻር መሰለማ ያው ነገሩን ይሄ ምን ይምጣ ወንዱ ጋር መሆኑ ዋምጣ እና ቀደም ያልከኝ ብሮ ዋምጣ ዋ ቀደም ያልከኝ መጀመሪያ ያነሳው ኮ ሪያሊቲ ያለ አሁን እንደ ሎጂክ ስታወራውና ስትኖረው ይለያል ቀጥታ መሬት ላይ አስቀምጣው ብትኖር ቢመጣ ጥያቄውና ብትኖርበት ነው ያልኩ ያሉትና ቀደም አሁን ይዮብ ያለው ነገር አለ ተመሳሳይ ሐሳብ አለ እሷ ትመራሃለች ቃል አይወጣም ለምሳሌ እኛ ያን ያህል ስትሮንግ ሆነን በመጀመሪያ ደረጃ እኮ እንዴ ናቹራሊ ያን ያህል ምን እንተናደለንም እኛ ወንዶቹ ያን ያህል አስቸጋሪ አይደለንም አይን ውስጥ ለመግባት ማለት አንዲት እይታ ትኩረታችንን ተወስዷለች እና ምናልባት እንደውም የሆነ ምልክታ ሳይታ አልፋ ከሆነ እንዴ አስር ነው እንዴ እንዲምትለው ሴቶች እንደዛ አይደሉም ገባ አንድ እንደውም ይመጣልኝ ነገር ለነገር አትጠየቅ እኔ ሴቶቹ አይጠይቁ መጠየቅ የሚባለውን ግን አልተስማማም ሴቶቹ በፍጹም አይምጡ እሱ ጋር ለምን አንዲት በጣም ብዙ ሴቶቹ ላይ ሴት ጓደኞች አሉና አይደል ወይኔ ላይክ የሆነ ሰሞን እኮ በጣም ያስቸግረኝ ነበር እንገናኝ ላይ ነበር ልጋብዝሽ ላገኘሽ ስልኩ ምናምን ሁሉ ነገር ከወንድ ነው የሚነሳው ልክ የሆነ ሰዓት ላይ እጁ እንዳስገባት ካረጋገጠ በኋላ ስልክ መደወል ይቀንሳል ወንዱ እናገኝ ይቀንሳል ከዛ በኋላ ሴቶቹ ምንድነው ኮምፕሌን የሚያረጉት እኔም ጋሻ ባይ በቃ መጀመሪያ ስትገቡ ያላችሁ ባህሪ አሁን እንደሆነ ላይክ ማን ላይ ይጣፋል ነው የሚሉ ሶ አደውልም ላገኝሽ አትልም በፊት የምትሰጣትን ክብር አትሰጣትም ስለዚህ ሴቷ እንኳን ጠይቃ ነው አይደለም ለ አንተ ለፍተ ካገኛት በኋላ ራሱ ማለት ነው ባህሪያችን በጣም አስቸጋሪ ሆኖባቸዋል አይ እንትን እኮ ነው ይሄ ይወለ ያው ታጋዮች ነን እኛ ወንዶች ሁሌ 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 እንትን እንወዳለን ቀድም እንደተባለው ትግል ምናምን አለ አሁን ትግል እንታገላለን ከዛ ባይዘይ በጣም የሚገራርም ካራክተር አለ አሁን ሴቶቹ ስለሌሉ በደንብ ነገር ሴቶቹ ስለሌሉ ተጋለ ተደውላለ ቴክስት አረጋለ የማውራት በጣም ሊያሰለች ይችላል ስልክ ማውራት ያቺን ሰሞን ግን ደም ነው የምትጠፋው ብራዘር ተደውላለ ለሊቱ 6 ሰዓት ድረስ በቃ ልዝጋው ምናምን ስትል ነው ምናምን እሷስ ደውላለ ያስላክ ምናምን ቆይ አልጨረስኩም እኮ ለመሰለ እንትናችን ለነገር ነው በጣም እንታገላለን ሰው ናት መቼም ልቧ ይከፈታል ይሸነፋል ነው ሶ መምጣት ትጀምራለች ያኔ 3 4 ቴማት ደውሎልሽ እንደዛ ማረክ ትጀምራለች ትመጣለች ኦ እስራኤል ስራ ሰርቷል ማለት ነው አንዴ ይበላል ወደዋላ ከዛ እነሱ ደግሞ ሞር እየመጡ ከዛ ማነጻጽር ይጀምራሉ ብራዘር ወዲያው እንዴ ፍሬንድ ሙድ ያዘ ነው እንዴ ይሏል
ባይዘይ ጫታው ጌሙ እዚህ ጋር ነው እንትም ይለው አሃ ስራ ይያለው ዛሬ ስራ አለኝ ትላታለህ ይቅርታ ቀረጻለኝ ስለዚህ እንትን አለልም ትላታለህ እየፈጥላንትም ነበር ያቀረጻ ብሮ ትላንትም ጓደኞች ጋር መገናኘት ነበርብህ ትላንትናም ብዙ ፕሮግራሞች ነበር ቤተሰብም ነበር ትገላለ ለሱ ትሄዳለ ምናምን እድር የምትከፍለው ነገር አለ ያኔ እነሱ ይወል መጨረሻውን እስኪያቁት ድረስ ኢግኖር እየተደረጉ ነው ወይንስ እነት ያ ሲቹዌሽን ውስጥ ገብተህ ነው እየራቅክ ያለው እየሸሸህ ነው ያለው እሺ ስለተባልክ ስለተገኘች ሚለውን ለመያዝ በጣም ይመጣሉ ግን ያ ነገር ለምን መጣ ቆንዶ የሚፈልገውን ነገር በእጁ እንዳስቀመጠ ነው የትግልጤት ነው የትግልጤት ነው ይኸውልህ አንበሳ አንተ ሚዲካ ሰደው ቀን ይዛታል ከያዛት በኋላ አይሮጥም ቁጭ ነው የሚለው ይረጋጋ የቱ ጋር ነው የሚቆርጠው የቱ ጋር ነው በለው ኢቭን ስልክ በተረጋጋም ጊዜ እሷ ስትደውል እኔም በፊት ደስ አይለኝም ነበር ይሄን ሪሌሽን ከመጀመሪያ በፊት ታይላ ሰው ጋር ነበር በጣም ሲደውልኝ ደስ አይለኝም አንዳንድ ሲደውል ለምን ጠፋ ይችላል ብሮ ይሄ ነገር እንደሆነ ነው ደስ የሚለው ምን አስወሻሽ አስተልኝ እንጂ ካለ ደስ አይለኝም ባንባል ኮንደሜ ዶሮ ዶሮ ለምን አንኮራራ ተፈጥሮ ተፈጥሮ ዘፋኝ ነው ብሏት እንትማን ጋይስ